የፌዴራል መንግስት ዩኒቨርሲቲዎች ኮንሰርቲየምና ሀገራዊ የምክክር ኮሚሽን አብሮ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል። ስምምነቱ የምክክር ኮሚሽኑ ተግባራቱን በሚያከናውንባቸው ስፍራዎች የሚገኙ የመንግስት ዩኒቨርሲቲዎች ተሽከርካሪዎችን፣ አዳራሾችን እንዲሁም ሌሎች ሎጂስቲክሶችን ለመጠቀም ያስችላል ተብሏል። በተጨማሪም ዩኒቨርሲቲዎች የምክክር ኮሚሽኑን በተለያዩ ጥናታዊ ጽሑፎች እንዲደግፉት ያግዛል መባሉንም ሰምተናል። ይህም በመሆኑ ኮሚሽኑ ዩኒቨርሲቲዎችን በመጠቀም የምክክር ስራውን በተሳለጠ ሁኔታ ለማስቀጠል ምቹ ሁኔታን እንደሚፈጥርለት ተገልጿል ሲል የዘገበው ሳሚ በላይ ነው። በሀገራችን ረጅም ዕድሜ እንዳስቆጠረ የሚነገርለትና ለዜጎች ማህበራዊ ብሎም ኢኮኖሚያዊ አበርክቶ በኩሉን ሲያደርግ የቆየው እድር በሀገር አቀፍ ደረጃ የተቀናጀ ምክር ቤት ተመስርቶለታል። በ11ዱም ክልሎችና በሁለቱም ከተማ አስተዳደሮች ስር የሚገኙ የክልል ምክር ቤቶችን ይዞ ወደ ስራ የገባው ሀገር አቀፉ የእድሮች ጥምረት ምክር ቤት እድሮች በተናጠል ይሰጡት የነበረውን አገልግሎት ወጥነት ባለው መልኩ በማቀናጀት ለአባሎቹ የተሻለ አገልግሎቶችን ለማድረስ የሚረዳ ነው ተብሏል። ምክር ቤቱ የቴክኖሎጂ ውጤቶችን በመጠቀም አባል መሆን ለሚፈልጉ ዜጎች ከሞት ባለፈ በሌሎች ድጋፍ በሚሹ ስራዎች ለግለሰቦች ለመድረስ በቀጣይ ይሰራል የተባለ ሲሆን የእድር ስርዓቱንም ከትውልድ ወደ ትውልድ ለማሸጋገር የበኩሉን እንደሚወጣ ተገልጿል። እድር በሀገራችን ከዘመን ዘመን የማህበረሰቡን ትስስር በማጎልበት በተለያየ መልኩ ከዜጎች ባለፈ ለሀገርም የራሱን አስተዋጽኦ እንዳበረከተ በምክር ቤቱ ምስረታ ወቅት የተነገረ ሲሆን ይህንን ማህበራዊ እሴት ለማጎልበትም በየአካባቢው ባሉ እድሮች ላይ ለመስራት ማቀዱን ምክር ቤቱን በበላይነት የሚከታተለው የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ዜናው የሪፖርተራችን የረዴት ሸቱ ነው። በኢትዮጵያ የሚገኙ ቅርሶች ከሰው ሰራሽና ከተፈጥሮ አደጋዎች ተጠብቀው ተጨማሪ ኢኮኖሚ እንዲያመነጩ በትኩረት እየተሰራ መሆኑን የኢትዮጵያ ቅርስ ባለስልጣን ገለጸ። ባለስልጣኑ በጌዲዮ ዞን በዩኔስኮ ሊመዘገቡ በሂደት ላይ የሚገኙ ቅርሶችንና ጥብቅ ደኖችን በተመለከተ ለሚዲያ ባለሙያዎችና ለባለድርሻ አካላት በጌዲዮ ዞን በዲላ ከተማ ግንዛቤ ሰጥቷል። በመድረኩ የተገኙት የቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው ያለው ቅርሶችንና የቱሪስት መስህብ ስፍራዎችን ከመጠበቅ ባለፈ ለአረንጓዴ ኢኮኖሚ ግንባታ አስተዋጽኦ እንዲያበረክቱ ትኩረት ተሰጥቶት እየተሰራ መሆኑን ተናግረዋል። የጌዲዮ ህዝብ ለበርካታ ዓመታት ባቆየው መልክዓ ምድር ባየር ንብረት መዛባት ምክንያት እየተሰቃየች ያለችውን ዓለም ለመታደግ የራሱን አስተዋጽኦ በማበርከት ላይ እንደምትገኝም በወቅቱ ተገልጿል። ቅርሶችን ወደ አንድ የቅርስ ማዕቀፍ በማስገባት የጎብኚዎችን ቁጥር ለማበርከት በቅንጅት እየተሰራ መሆኑንም የጌዲዮ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ከላከልን መረጃ ለማወቅ ችለናል። ከኛ ጋር በመሆን እየተከታተላችሁ ስለሆነ እናመሰግናለን። ወደ ውጪ ዜናዎቻችን ከማለፋችን በፊት አንድ የመሸጋገሪያ መረጃን እናቀራችሁ። የጀርመኑ ባዮኢንቴክ ፋብሪካ የመጀመሪያውን የክትባት ማምረቻ ኮንቴነሮችን በመገጣጠም መገንባቱ ተነገረ። ወደ አፍሪካ ለመላክም ዝግጅቱን ማጠናቀቁን ሮይተርስ ዘግቧል። ይህ ባዮኤን ትሬነር የተሰኘው ፋብሪካ የኮቪድ-19 ክትባትን ለማምረት የሚያስችል ሲሆን በፈረንጆቹ 2023 የመጀመሪያዎቹ 3 ወራት ውስጥ በሩዋንዳ ዋና ከተማ ኪጋሊ ይደርሳል ተብሎ ይጠበቃል። ድርጅቱ ይህን የክትባት ማምረቻ ፋብሪካ በኮንቴነሮች በመስራት ወደ አፍሪካ ለመላክ የተነሳሳው የዓለም ጤና ድርጅት በዓለም ዙሪያ ከፍተኛ የሆነ የተደራሽነት ልዩነት እንዳለ ማስታወቁን ተከትሎ ነው። የኪጋሊው ባዮኤን ትሬነር የክትባት ፋብሪካ የአፍሪካ ሀገራት የኤምአርኤን ክትባቶችን በስፋት ለማግኘት እንደሚያስችላቸው ባዮኢንቴክ አስታውቋል።